ሪፖርተራችን ለዓለም ለይኩን ከደብረ ብርሃን በድጋሚ በቀጥታ መስመራችን ላይ ተገኝቶልናል። የተከበራችሁ ተመልካቾቻችን እንግዲህ ቀደም ብዬ መግቢያ ላይ እንደነገርኳችሁ በደብረ ብርሃን ከተማ በኢትዮጵያ ታምርት መርሃ ግብር በከተማ አስተዳደሩ ከሚገኙ አልሚ ባለሀብቶች ጋር ውይይት እየተካሄደ ነው የሚገኘው። እንግዲህ ለዓለም ለይኩንም ይህንን አስመልክቶ ነው መረጃዎችን የሚሰጠን። በቀጥታ ወደ እሱ ነው የማልፈው። ለዓለም እንደምን ልሃል? ቀደም ብዬ እንደተናገርኩት በደብረ ብርሃን ከተማ በኢትዮጵያ መርሃ ግብር በከተማ አስተዳደሩ ከሚገኙ አልሚ ባለሀብቶች ጋር ውይይት ተካሂዷል። በውይይቱ ላይ ተገኝተሃል። እንግዲህ ቀደም ብለን በቀጥታ መስመራችን ላይ ድምጽ ስላልተሳካልን ነው። እስኪ አሁን መረጃዎችን አጋራን። አመሰግናለሁ ሶሊያና። በደብረ ብርሃን ከተማ ኢትዮጵያ ታምርት በሚለው መርሃ ግብር በዛሬው ዕለት እንግዲህ ከአልሚ ባለሀብቶች ጋር በኢንቨስትመንት ጉዳዮች ዙሪያ ውይይት እየተደረገ ነው የሚገኘው። የደብረ ብርሃን ከተማ እንደሚታወቀው በርካታ የኢንቨስትመንት ፍሰት ያለባት ከተማ ነች። በዚች ከተማ ደግሞ ያሉ ችግሮችን ለመፍታትና የኢንቨስትመንት ምርትና ምርታማነትን ለማሳደግ ከባለሀብቱ ጋር እንደዚሁም ደግሞ ከመንግስት ከፍተኛ የስራ ኃላፊዎች ጋር ውይይት በእጅጉ አስፈላጊ ነው በሚል እንግዲህ በዛሬው ዕለት ውይይት እየተደረገ ነው የሚገኘው። የኢትዮጵያ ታምርት መርሃ ግብር በዋናነት አስፈላጊውም የኢንቨስትመንት ዘርፍ ላይ የሚታዩ ችግሮችን በመቀነስና ምርትና ምርታማነትን ለማሳደግ የሚደረግ የጋራ ስራን ማሳደግ እንደዚሁም ችግሮችን ደግሞ እየተወያዩ በሂደት መፍታት ነው እና በዚህ ዙሪያ ላይ እንግዲህ ውይይት እየተደረገ ነው የሚገኘው ማለት ነው ከባለሀብቶቹ ጋር። በዚህ ውይይት ላይ ከፍተኛ የመንግስት የስራ ኃላፊዎች ተገኝተዋል። ከክልል እንደዚሁም የዞኑም የመንግስት የስራ ኃላፊዎች ከባለሀብት ሳብዱ የኢትዮጵያ ታምርት በዋናነት የሚያስፈልገው ቀደም ሲል እንዳነሳሁት ያሉ ችግሮችን በመነጋገር በመፍታት እንደዚሁም ቅንጅታዊ አሰራሮችን ከፍ ለማድረግ ነው እና በዚህ ላይ ትኩረት ሰጥቶ መወያየት ያስፈልጋል ብለዋል። ይሄ የኢትዮጵያ ታምርት መርሃ ግብር ወይም ውይይት ከተጀመረ ጀምሮ በክልል ውስጥ ወደ 250 የሚደርሱ ኢንቨስትመንቶች ግንባታ ጀምረው ወደ ምርት ሳይገቡ የተቋረጠበት እንደነበር እና ከኢትዮጵያ ታምርት መርሃ ግብር በኋላ ወደ ስራ የመጡበት እንደሆነ አስፈላጊነቱንም እንደዚሁ የገለጹበት ነው እና በደብረ ብርሃን ከተማ ደግሞ እንደሚታወቀው በዛ ያሉ ኢንቨስትመንቶች ፕሮጀክቶች ይገኛሉ። እነዚህ የኢንቨስትመንት ፕሮጀክቶች ችግር እንዳይገጥማቸው ፈጥነው ወደ ምርት እንዲገቡና በምርታቸውም ውጤታማ እንዲሆኑ የታሰበላቸውን አላማ ከግብ እንዲያደርሱ ውይይት ያስፈልጋልና በዚህ ዙሪያ ነው ውይይት አልሚ ባለሀብቶች ማለት ነው በመንግስት በኩል የመሰረተ ልማት እንደዚሁም የሚነሱ ጥያቄዎችን የመፍታት አገልግሎት አሰጣጡን ማሳለጥና የመሳሰሉትን ሂደቶች መስራት ይኖርበታል። ህዝቡ ደግሞ የሚመጡ ኢንቨስትመንቶችን በእኔነት ስሜት መጠበቅና መንከባከብ ያስፈልገዋል ተብሏል። አልሚ ባለሀብቶች ደግሞ ቦታ ወስደው አጥሮ ማስቀመጥ ብቻ ሳይሆን በፍጥነት ወደ ምርት በመግባት እንደዚሁም ለታለመለት አላማ እንዲያውሉት ኃላፊነታቸውን መወጣት አለባቸው ማለት ነው። እነዚህ ነገሮች የሚሆኑት መነጋገር ሲቻል፣ በቅንጅት መስራት ሲቻልና ምርትና ምርታማነትን ለማሳደግ ቁርጠኛ ሲኮን ነው በሚል ሀሳብ ላይ እንግዲህ ውይይት እየተደረገ ነው የሚገኘው። በአማራ ክልል በምክትል ርዕሰ መስተዳድር ማዕረግ የከተሞች ልማት ዘርፍ አስተባባሪና የክልሉ የከተማና መሰረተ ልማት ቢሮ ኃላፊው ዶክተር አህመዲን መሐመድም እነዚህን ስራዎች ለማሳለጥ ከልብ መስራት ያስፈልጋል ብለዋል። ቀደም ሲል የተነሱት የምርትና ምርታማነትን ለማሳደግ የኢንቨስትመንት ፍሰቱን ከፍ ለማድረግና ለታለመለት አላማ ለማዋል ቀደም ሲል የተገለጹት ሶስት ባለድርሻ አካላት በቁርጠኝነት ኃላፊነታቸውን መወጣት አለባቸው ብሏል። ለዚህ የውይይት አስፈላጊነትም ይሄ መሆኑ መታመን አለበት ተብሏል ማለት ነው። እንግዲህ ባለሀብቶች ገጠሙን ያሏቸውን ችግሮች በተለይም ከመሰረተ ልማት ከመልካም አስተዳደርና መሰል ጉዳዮችን ለመንግስት የስራ ኃላፊዎች ጥያቄዎቻቸውን እያነሱ ነው የሚገኙት። በቦታው ከኃይል አቅርቦት፣ ከውሃና ፍሳሽ እንደዚሁም ከተለያዩ ከሚመለከታቸው ባለድርሻ አካላት ተገኝተዋል። ምላሽ የሚሰጡበት ነው የሚሆኑት ማለት ነው። ከዚህ ጎን ለጎን እንግዲህ በዛሬው ዕለት በደብረ ብርሃን ከተማ ትልቅ ፕሮጀክትም እንደዚሁ ይፋ ተደርጓል። የማስጀመሪያ መርሃ ግብር ተካሂዷል። ይሄ ፕሮጀክት እንግዲህ የከተማውን ፍሳሽ ቆሻሻ ማስወገጃና ማጣሪያ ፕሮጀክት ነው ይፋ የተደረገው ወደ ስራ የገባው ማስጀመሪያ መርሃ ግብሩ ማለት ነው። ይሄ ፕሮጀክት በ323 ሚሊዮን ብር ነው የሚገነባው። በአጭር ጊዜ ውስጥ ተገንብቶ ወደ አገልግሎት ይገባል ተብሎ ይጠበቃል። ይሄ ፕሮጀክት ብቻ ሳይሆን በአማራ ክልል ወደ 3 ቢሊዮን ብር ተመድቦላቸው አራት የደረቅ ቆሻሻ የፍሳሽ ቆሻሻ ማስወገጃ ግንባታዎች እየተካሄዱ ነው የሚገኙት። ከዚህ ጎን ለጎን ደግሞ በቀሪ 12 የዞን ከተሞችም እንደዚህ አይነት ፕሮጀክቶች ይገነባሉ ተብሎ በቅር ተይዟል ማለት ነው። ከተሞች በአግባቡ ካልተመሩና ፍሳሽ እንደዚሁም ደረቅ ቆሻሻቸውን በአግባቡ ማስወገድ ካልተቻለ አስቸጋሪ ሊሆንባቸው ይችላል። በተለይም እድገታቸውን ሊመጥን የማይችል የከተማ ጽዳትና ውበት ሊኖር ይችላልና ይህንን በአግባቡ መምራት ያስፈልጋል። በተለይ ደግሞ እንደ ደብረ ብርሃን አይነት ከተማ የኢንቨስትመንት መዳረሻ የሆኑ ከተሞች እንደዚህ አይነት ስርዓት ያስፈልጋቸዋልና በአጭር ጊዜ ተገምቶ ወደ ስራ ይገባል
ይቀርባል የሚል እምነት እንዳላቸው የደብረ ብርሃን ከተማ አስተዳደር ተቀዳሚ ምክትል ከንቲባ አቶ በድሉ ብሸት ተናግረዋል። ዶክተር አህመዲን መሐመድ የከተማና መሰረተ ልማት ቢሮ ኃላፊውም እንደዚሁም ከተሞች በዚህ መልኩ ካልተመሩ የሚኖራቸው ብክለት ከፍተኛ በመሆኑ በሚፈልገው ልክ እድገታቸውን እንደዚሁም ደግሞ ልማታቸውን ማስቀጠል አስቸጋሪ ስለሚሆን በሌሎችም ከተሞች እንደዚህ አይነት ስራዎችን ማስቀጠል እንደሚገባና ለዚህም ውጥን እንደተያዘም እንደዚሁ ተናግረዋል ማለት ነው። ከ2012 ጀምሮ በተለይ የፈሳሽ ቆሻሻ ማስወገጃዎች እየተገነቡ እንደሆነና ወደፊትም እንደሚቀጥሉ ደግሞ የተናገሩት የአማራ ክልል ውሃና ኢነርጂ ቢሮ ኃላፊው ናቸው የተናገሩት ማለት ነው። እንግዲህ ይሄ ስራ በአጭር ጊዜ ውስጥ ተጠናቆ ወደ ስራ ይገባል ተብሎ ይታሰባል። በአራት ሄክታር መሬት ላይ ያረፈ ነው። የደረቅ ቆሻሻ ግንባታውም እንደዚሁ ማስወገጃ ግንባታውም እየተጠናቀቀ 90% ደረጃ ላይ ደርሷል የደብረ ብርሃኑ። እነዚህ ሁለቱ ሲጠናቀቁ እንግዲህ የከተማውን ደረቅም እንደዚሁ ፍሳሽ ቆሻሻዎችንም በአግባቡ ማስወገድና ማጣራት የሚቻልበት እንደዚሁም ለመስኖ እና ለግንባታ አገልግሎት የሚውል የተጣራ ፍሳሽንም እንደዚሁ ማምረት ይቻላል ተብሎም ይጠበቃል። ለዓለም በደብረ ብርሃን ከተማ በኢትዮጵያ ታምርት መርሃ ግብር በከተማ አስተዳደሩ ከሚገኙ አልሚ ባለሀብቶች ጋር በተደረገ ውይይትን አስመልክተን ላደረስከን መረጃ እናመሰግናለን። መልካም ቀን ይሁንልህ።